እንደምን አላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምህረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የእግዚአብሔርን ማሰብ የሚል ነው። የእግዚአብሔርን ማሰብ የሚል ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23 ያለውን በጸሎት መንፈስ እናነባዋለን። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ያለህና የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። መፈራት የሚገባ ስግደት የሚገባ አምልኮት የሚገባ ውዳሴ የሚገባ አንተ አምላካችን ነህና ለዓለምና ለዘላለሙ ክቡር ስምህን እናመሰግናለን። የዘመን ባለቤት የቀኑ ጌታ በልዩ ከለላ በልዩ ድጋፍም ደግሞ ለዚህ ቀን ያደረስከን አምላካችን አሁንም ደግመን እናመሰግናለን። አቤቱ ጌታ ሆይ ከእግሩ ስር ቁጭ ብሎ አንተን ማድመጥ ሐሳብህንና ፈቃድህንም መስማት ለእኛ ልዩ ወግ ነውና ይህን ወግ ስላሳየህን እናመሰግንሃለን። አምላካችን ሆይ አሁንም በቃልህ ተናገረን። የተሰወረውን ስጋዊ ማስተዋል የማያየውን የረቀቀውን ነገራችንን ሁሉ በቃልህ አጉልተህ እንድታሳየን ክፉነታችንን፣ አመፀኛነታችንን፣ አንተን የማያከብረውን ማንነታችንን ደግሞ በመንፈስህ እንድትቀርፍልን እንጠይቀሃለን። ጌታ ሆይ መምህር አንተ ብቻ ነህ። መምህራችን ሊቃችን ሆይ በመካከላችን ተገኝተህ አስተምረን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሆንልን። አንተን በመፍራት ለቃልህም በሚንቀጠቀጥ መንፈስ እንድንቀመጥ እባክህ አግዘን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘለዓለሙ አሜን። እሺ፣ ርዕሳችን የእግዚአብሔርን ማሰብ የሚል ነው። ከገደል የሚመልሰን ከጥፋትም ቀድሞ የሚጠራን ነገር ምንድን ነው ስንል የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ክፋታችንን እንዳንጨርሰውና ክፋታችንም እንዳይጨርሰን ይመልሰናል። በዚህ ዓለም ላይ
ለሁሉም ነገር ማብራሪያ አልተሰጠንም። ስለዚህ አንዳንድ ጊዜ ከመልካምና ከመልካም እንኳ ከሁለት መልካሞች መምረጥ ያቃተን እንዋትታለን። እውነተኛውን መልካም የሚመርጥልን ያ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ለመንገዳችን እርግጠኝነት ይሰጠናል። የጥርጣሬ መንገድ አያልቅም፣ ረጅም ነው። የእግዚአብሔር ሐሳብ ግን የእምነትን ጉዞ እንድንጓዝ ያደርገናል። የእግዚአብሔር ሐሳብ ለማወቅ የሚያስቸግር አይደለም። የእግዚአብሔር ሐሳብ ለሚፈልጓት ሁሉ የተገለጸች ናት። ይልቁንም ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የእግዚአብሔርን ሐሳብ በቃሉም በኑሮውም ሊገልጽልን ነው። እንደ ሐሳቡ ስንኖር የሕይወታችንን ውበት ከክርስቶስ አኗኗር እናየዋለን። እንደ ሐሳቡ ስንኖር ያለምንም እሴቶች በራሱ በእግዚአብሔር ደስ ሲለን ከክርስቶስ አኗኗር እናየዋለን። እንደ ሐሳቡ የመኖርን ጣዕም፣ እንደ ሐሳቡ የመኖርን እረፍት ኖሮ ያሳየን ኢየሱስ ክርስቶስ ነው። እውነተኛ ደስታን የምናገኘው፣ እውነተኛ በረከትን የምንቀምሰው፣ እውነተኛ ረድኤትን የምንታደለው ለእግዚአብሔር ሐሳብ በሙሉነት ስንገዛ ብቻ ነው። እኛ ለእግዚአብሔር ሐሳብ አልፎ አልፎ ነው የምንገዛው። ነገር ግን እንደ ሐሳቡ ከሆነ የሚጎዳንን ነገር ብቻ አይደለም፣ የሚጠቅመንን ነገር የሚጠቅመን የመሰለንን ነገር በጭካኔ መተው ይገባናል። የኑሮ ማትረፊያው እንደ ሐሳቡ መኖር ነው። የኑሮ ማትረፊያው እንደ ሐሳቡ መኖር ነው። እንደ ሐሳቡ ያልሆኑ ነገሮች የጨበጥናቸው ይመስላሉ፣ ነገር ግን የጉም ስፍር ናቸው። አዎ የእግዚአብሔር ሐሳብ ሊጀምሩት ያስፈራል። የሰው ሐሳብ ደግሞ ሊጨርሱት ያስፈራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባነበብነው ክፍል ላይ የእግዚአብሔርን ጥልቅ ሐሳብ ለደቀ መዛሙርቱ እየገለጠላቸው ነው ያለው። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ከዚያን ቀን ጀምሮ፣ ከመች ቀን ጀምሮ? በፊልጶስ ቂሳርያ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ጴጥሮስ ምስክርነትን ከሰጠበት ቀን ጀምሮ ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው ለደቀ መዛሙርቱ መንገድ ጀመረ።
ደቀ መዛሙርቱ ከዚህ ቀን በፊት ሰላማዊ ቃሎችን የመጽናናት መልእክቶችን ነበር ይሰሙ የነበረው። አሁን ግን ያ የሚወዱት መምህራቸው እንደሚሞት በኢየሩሳሌም እንደሚገደል በሶስተኛው ቀን እንደሚነሳ እየሰሙ ነው። ደቀ መዛሙርቱ ከዚህ ቀን በፊት ያዩ የነበረው ድንቅ ተአምራትን ነው። ሙታን ሲቀሰቀሱ፣ እውራን ሲበሩ፣ አሁን ግን አዳኙ እንደሚሞት ፈዋሹ እንደሚቆስል እየሰሙ ነው ያሉት። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እየነገራቸው ያለው የተልእኮውን ዋነኛ ክፍል ነው። ወደዚህ ዓለም የመጣበት የተልእኮ ዋነኛ ክፍል ማስተማር አይደለም። ለዚህ ነው ኢየሱስ ክርስቶስ ከምድረ እስራኤል ዘሎ በየትኛውም ሀገር አላስተማረም። አገልግሎቱ በዛው በኢየሩሳሌም ነበረ። ወደዚህ ዓለም የመጣበት ዋነኛው ተልእኮ ተአምራት ማድረግም አይደለም። ወደዚህ ዓለም የመጣበት ዋነኛው ተልእኮ ለሰው ልጆች ኃጢአት በመስቀል ላይ ቤዛ ሆኖ ለመሞት ነው። በደለኞች የሆኑ አዳምና ልጆቹ በመስቀል ላይ ቢሞቱ ኖሮ ይህ በቀል ነው። ንጹሕ ክርስቶስ ግን ስለ እኛ መሞቱ ይህ ቤዛነት ነው። በአገራችን የሚነገር ነገር አለ፣ ቤዛነት አምላክነት ያሸዋል ይባላል። ለምን ስንል ቤዛ የሚሆነው ንጹሕ ነው። ሰው ደግሞ ኃጢአተኛ ስለሆነ ቤዛ መሆን አይችልም። ስለዚህ ማንም የማያደርገውን ስለ እኛ ቤዛ ሆኖ ሊሞትልን ኢየሱስ ክርስቶስ ወደዚህ ዓለም መጣ። ፍጥረት ሁሉ ወደዚህ ዓለም መኖርን ዓላማ አድርጎ ይመጣል። ኢየሱስ ክርስቶስ ብቻ መሞትን ዓላማ አድርጎ ወደዚህ ዓለም መጣ። ክብር ለእርሱ ይሁን፣ አሜን። በመጽሐፈ መሳፍንት በምዕራፍ 16 ቁጥር 30 ላይ ለሶምሶን የተነገረው ቃል ለኢየሱስ ክርስቶስም ፍቺ አለው። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ ይላል። አዎ ኢየሱስ ክርስቶስ በትምህርቱ ካዳናቸው በሞቱ ያዳናቸው በዝተዋል። እኛ ሁላችን የክርስቶስ የሞቱ ፍሬዎች ነን። ዛሬ ቤተ ክርስቲያን ተብለው የሚጠሩት አብያተ ክርስቲያናት የሞቱ ፍሬ ናቸው። ዛሬ የሚሰማው የቤተ ክርስቲያን ዝማሬዎች፣ ቅዳሴዎች ሁሉ የሞቱ ፍሬ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ሰዎች ስለ እርሱ ያላቸውን አስተያየት ደቀ መዛሙርቱ ነገሩት። አንዳንዶች መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ኤርምያስ ነው ይሉሃል፣ ሌሎችም ደግሞ ከነቢያት አንዱ ነው ይሉሃል አሉት። ኢየሱስ ክርስቶስ ግን ሰዎች የሚሉትን ለመስማት ጓጉቶ አይደለም የጠየቃቸው። የእርሱ የሆኑት ደቀ መዛሙርቱ የሚሉትን ለመስማት ነው። የሚሉትን ያውቀው የለም ወይ? አዎ፣ እምነት የሚፈጸመው በምስክርነት ነው። ስለዚህ እንዲመሰክሩ ነው። በዚህ ጊዜ ስምዖን ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረ።
ክርስቶስ ሲል ፍጹም ሰው ነው ማለት ነው። የሕያው እግዚአብሔር ልጅ ነው ሲል ደግሞ ፍጹም አምላክ ነው ማለት ነው። በሌላ አገላለጽ አንተ አምላክም አዳኝም ነህ ማለት ነው። የቅድስት ድንግል ማርያም ምስክርነት ከጴጥሮስ የቅድስት ድንግል ማርያም ምስጋና ከጴጥሮስ ምስክርነት ጋራ ይስማማል። በሉቃስ ወንጌል በምዕራፍ 1 ቁጥር 47 ላይ ቅድስት ድንግል ማርያም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ብላለች። ጌታውን አምላኬ ብቻ አላለችው፣ አዳኜም ብለዋለች፣ መድኃኒቴም ብለዋለች። እውነተኛ የሕይወት ፍስሐ፣ እውነተኛ የመንፈስ ሐሴት የሚገኘው እግዚአብሔርን አምላክ ብሎ በማመን ብቻ አይደለም፣ አዳኝ ብሎ በማመንም ነው። ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ፍጹም አምላክ ነህ፣ ፍጹም ሰው ነህ፣ ፍጹም አምላክ ነህ፣ ፍጹም አዳኝ ነህ ብሎ መሰከረ። ወገኖቼ ይህ የእምነት መሰረት ነው። ይህ የቤተ ክርስቲያን መሰረት ነው። እውነተኛው እምነት፣ እውነተኛይቱ ቤተ ክርስቲያን ክርስቶስ አምላክም አዳኝም መሆኑን ማመን አለባት። በዚች መሰረት ላይ ቤተ ክርስቲያኔን እሰራለሁ አለ። ቤት መሰረት አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው የቃል መሰረትነት ላይ ቤተ ክርስቲያኔን እሰራለሁ አለ። ብሉይ ኪዳን አንድ አምላክ እንዳለ ይናገራል። አዲስ ኪዳን ደግሞ አንድ አዳኝ እንዳለ ይናገራል። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው ብሉይ ኪዳንን ሐዲስ ኪዳንን የሚገልጥ ነው። እኛ ሁላችን የተመሰረትንበት መሰረት፣ ቤተ ክርስቲያን የተመሰረተችበት መሰረት ይህ ነው። የማይታይ የቃል መሰረት። ወገኖቼ መሰረት አይታይም። የሚታየው ሕንፃ ነው። የሚታየውን ሕንፃ የተሸከመው የማይታየው መሰረት ነው። የሚታየውን ይህንን ህብረት፣ የሚታየውን ይህንን የቤተ ክርስቲያን አንድነት የተሸከመው ምንድን ነው ስንል የማይታየው መሰረት ክርስቶስ አምላክም አዳኝም ነው የሚለው የእምነት ቃል ነው። ክብር ለእግዚአብሔር ይሁን። እኛስ ማን እንለዋለን? ሰዎች የሚሉትን እንናገራለን። መሐመዳውያን እንዲህ ይሉታል፣ ጀሆባዊት ነሶች እንዲህ ይሉታል፣ ሰባሊዮሳውያን እንዲህ ይሉታል እንላለን። እርሱ ግን ሌሎች የሚሉትን ለመስማት አይናፍቅም፣ እኛ የምንለውን ለመስማት ይናፍቃል። እኛ አምላክ ነው የምንለው አምላክ ነው ካልነው ተገዝተንለታል ወይ? ጌታ ነው ካልነው አክብረነዋል ወይ? አባት ነው ካልነው አፍቅረነዋል ወይ? አዳኝ ነው ካልነው አርፈንበታል ወይ? ሁሉን ቻይ ነው ካልነው ተመክተንበታል ወይ? አዎ ወገኖቼ፣ አንዳንዶች በቃላቸው አንዳንዶች በተግባራቸው ያቃልሉታል። ተግባርም ቋንቋ ነው። እርሱ ዛሬ ቢመጣ የሚያዝነው በሌሎች እንዳይመስላችሁ፣ ካዘነ የሚያዝነው በእኛ ነው።
ብዙ ከተቀበልን ጥቂት ግን መኖር ባልቻለን በእኛ ያዝናል። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው የቃል መሰረት ከተመሰረተ በኋላ ኢየሱስ ክርስቶስ ስለ መከራውና ስለ ትንሣኤው ለደቀ መዛሙርቱ መንገር ጀመረ። ደቀ መዛሙርቱ በኢየሩሳሌም ይነግሣል ብለው ይጠብቁት ነበረ። እሱ ግን ሰዎች እንደተመኙለት አልተገኘም። በኢየሩሳሌም ይነግሣል እያሉ ሲመኙለት እርሱ ግን በኢየሩሳሌም እንደሚሞት ተናገረ። ኢየሱስ ክርስቶስ ለሰዎች ምኞት አይመችም። እርሱ የሚመቸው ለእግዚአብሔር ሐሳብ ነው። እኛስ የምንመቸው ለሰዎች ምኞት ነው ወይስ ለእግዚአብሔር ሐሳብ ነው? ሁላችንም ብንሆን ሰዎች እንደተመኙልን አልሆንም። እግዚአብሔር እንዳሰበልን ብንሆን ግን መልካም ነው። ሰዎች ከተመኙልን ትልልቅ ነገር፣ እግዚአብሔር ያሰበልን በአይን የማይታየው ነገር ይሻለናል። የኛ የሆኑት የጥልቅ ወዳጆቻችን ነፍሳችን የምታፈቅራቸው እነሱ ከሚመኙልን ይልቅ እግዚአብሔር ያሰበልን ይሻላል። ሰው የወዲኛውን ዳር ያያል፣ የጅምሩን ዳር፣ የፍጻሜውን ዳር የሚያይ እግዚአብሔር ነው። የፍጻሜውን ዳር የሚያየው እግዚአብሔር እሱ ያሰበልን ቢሆንልን ይሻለናል። ዮሐንስም ወንጌሉን ሲጽፍ ገና አልከበረም ነበር ይላል። ምን ማለት ነው? ገና በመስቀል ላይ አልዋለም ነበር ማለት ነው። የኢየሱስ ክርስቶስ ክብሩ ስለ እኛ ቤዛ ሆኖ መሞት ነበረ። እውነተኛው ክብር ሌሎች ሲሞቱልን ሳይሆን ለሌሎች ስንሞት ነው። እውነተኛው ክብር ሌሎች ሲኖሩልን ሳይሆን ስለ ሌሎች ጥቅማችንን ስንተው ነው። በኢየሩሳሌም እንደሚሞት ተናገረ። ኢየሩሳሌም እንደ ስሙ አልሆነችም፣ የሰላም ከተማ ማለት ነው። ነገር ግን የሰላሙን አለቃ ልትሰቅለው እየተሰናዳች ነው። መልካም ስምና መልካም ኑሮ የሚተባበሩት ሕይወታችንን ለክርስቶስ እንሰጥ ብቻ ነው። አሊያ ስማችንና ተግባራችን እንደ ተቀዋወሙ እናልፋለን። ኢየሩሳሌም ከመልካም ስሟ ጋር ሰላማዊት ከተማ የምትሆነው ኢየሱስ ክርስቶስ እንዲነግስባት ስትፈቅድ ብቻ ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ መከራው ሊነግራቸው ፈለገ። እንዳይሰናከሉ ነው። ያልጠበቁት ነገር እንኳን መከራው ደስታ ያስደነግጣል። በብዙ ጠብቀነው ነበረ። እኛንና ምድራችንን ያድናል ብለን አንድ ራሱን ማያድን ከሆነማ ዘመናችን በከንቱ ተቃጠለ ብለው እንዳይሰናከሉበት ግን 3 ቀን ብቻ እንዲታገሱት ስለ መከራው ነገራቸው። ወገኖቼ እግዚአብሔር እንድንታገስ የሚጠይቀን ለ3 ቀን ነው። ከዚያ በኋላ እግዚአብሔር ይነሳል።
እኛ ግን የሶስት ቀን ትዕግስት እያጣን ብዙ ዘመን ተሰናክለናል። እርሱን የመከተልን ዋጋ እንዲተምኑ ለደቀ መዛሙርቱ ስለ መከራውና ስለ ትንሣኤው ነገራቸው። እግዚአብሔር ማንንም ደልሎ አያስከትልም። እውነትን ነግሮ ዋጋን ተምነን እንድንከተለው ይፈልጋል። ቅዱስ መጽሐፋችን እንደሚነግረን ቤተ ሰሪ መጀመሪያ ትርፉን ሳይሆን ኪሳራውን ነው የሚደምረው። ቤት የሚሰራ ሰው ልጆች እዚህ ጋር ይተኛሉ፣ እዚህ ጋር ይጫወታሉ፣ እዚህ ጋር እንግዳ አቀበላለሁ አይልም። ይሄን ያህል መኪና አሸዋ፣ ይሄን ያህል መኪና ድንጋይ፣ ይሄን ያህል ብረት፣ ኪሳራ ነው የሚደምረው። መጀመሪያ ኪሳራው ነው። ወገኖቼ ኢየሱስ ክርስቶስን ስንከተል ኪሳራችንን መደመር አለብን። በእግዚአብሔር እንወደዳለን፣ በሰዎች ልንጠላ እንችላለን። በእግዚአብሔር ፊት እንከብራለን፣ በሰዎች ፊት ልንናቅ እንችላለን። ምክንያቱም ኢየሱስ ክርስቶስ ልዩነት ነው። ለዘመናት በሐሳብ ከምንግባባቸው ጋራ የምንለያየው በኢየሱስ ክርስቶስ ነው። በጌታ ቀኝና ግራ የተሰቀሉት ወንበዴዎች ለዘመናት ሲግባቡ ይኖሩ ናቸው። ያውም እንግደል በሚል ሐሳብ በመግደል የተስማሙ ሰዎች በመዳን እንዴት ይለያያሉ? ግን ተለያዩ። ኢየሱስ ክርስቶስ ልዩነት ነው። በጫጩት ፊት ፈንግ ላይ ወራም ይባላል። ምክንያቱም ለጫጩት አቅም ወሬው ራሱ ይጥላታል ማለት ነው። ደቀ መዛሙርቱ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ወደሚለው እምነት እስኪደርሱ ድረስ ስለ መከራው አልነገራቸውም። አሁን ግን ክርስቶስ አምላክና አዳኝ መሆኑን ያመነ ሰው የተቀበለ ማንነት የመከራ ድምጽ አይጥለው። ስለዚህ ስለ ሞቱና ስለ ትንሣኤው መንገድ ጀመረ። እርሱ በዚህ ዓለም ላይ ሲኖር በዓለም ላይ ስፍራ አላገኘም። ዓለም ለክርስቶስ የለቀቀችለት ስፍራ በረትና መስቀል ብቻ ነው። እኛ ተማሪዎች ነን፣ ከመምህራችን አንበልጥም። እኛ ሎሌዎች ነን፣ ከጌታችን አንበልጥም። ስለዚህ በሱ የሆነበት ሁሉ በእኛም ይሆንብናል። የክርስቶስ የሆኑት ምልክታቸው ይሄው ነው። መገለል ነው፣ ስፍራ ማጣት ነው፣ መነቀፍ ነው፣ መጠላት ነው። የእውነተኛው ክርስቶስ ምልክቱ ዘውድ ሳይሆን የሾህ አክሊል ነው። የእውነተኛው ክርስቶስ ምልክቱ ችንካር እንጂ የእጅ አምባር አይደለም። ወገኖቼ ዓለም የምታሳድደው ዓለም የምትነቅፈው ስብከትን አይታ እንዳይመስላችሁ፣ ሕይወትን አይታ ነው። ሕይወት የሌላቸው ሰዎች ምንም ቢናገሩ አትነካቸው። ቃላቸውና ሕይወታቸው የተስማማውን ሰዎች ግን ታሳድዳለች። ቃላቸውና ሕይወታቸው የተስማማላቸውን ሰዎች ዓለም አሳዳለች። እነኛ ሰዎች የሚናገሩትን ቃል እየተናገሩ ደግሞ ተከብረው የሚኖሩ አሉ። ለምን ስንል የተናገሩትን ቃል ሕይወታቸው ስለሚያፈርስላት ዓለም አጠላቸው። ዓለም ማንን እንደምታሳድድ ታውቀዋለች።
የቃል ሰዎችን ሳይሆን ነዋሪዎችን ነው የምታሳድደው። ስለዚህ በእውነት ክርስቶስን እየመሰልን ለመኖር ስንወድ እንሰደዳለን። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ኢየሱስ ክርስቶስ መከራ የሚቀበለው በኢየሩሳሌም ነው። የዳዊት ልጅ ተብሎ ዳዊት በመሰረታት ከተማ ላይ ይገደላል። የአምልኮ ማዕከል በሆነችው በኢየሩሳሌም ነው መከራ የሚቀበለው። መከራ የሚያመጡበት እነማን ናቸው? ሽማግሌዎች፣ የካህናት አለቆች፣ ጻፎች ናቸው። ወገኖቼ እኛስ መከራ እየተቀበልን ያለነው በማን ይሆን? ምናልባት መከራ የምንቀበለው በቤተ ክርስቲያን ሊሆን ይችላል። መከራ የሚያደርሱብንም የእግዚአብሔር ሰዎች የሚባሉ የሚገፉን ይሰበስባሉ የሚባሉ አገልጋዮች፣ የሚያቆስሉን ይጠግናሉ የሚባሉ ሰባኪዎች ሊሆን ይችላሉ። ነገር ግን በኢየሱስ ክርስቶስ እንደሆነው በእኛም ይሆናል። የኢየሱስ ክርስቶስን መስቀል ያገዙት እነማን ናቸው? የኢየሱስ ክርስቶስ መስቀልን ያገዘው የቀሬናው ስምዖን ነው። ሕግ አዋቂዎቹ ሲሰቅሉት፣ የገዛ ወገኖቹ ለሞት ሲነዱት፣ መስቀሉን ያገዘው ግን ምንነቱን የማያውቀው የቀሬናው ስምዖን ነው። ለብዙ ዘመናት መስቀላችንን ያገዙ መንፈሳውያን የምንላቸው በእግዚአብሔር ቤት ያሉ ሰዎች ላይሆኑ ይችላሉ። የማንጠብቃቸው ሰዎች ናቸው። መስቀል ለሚሸከሙ እግዚአብሔር ብዙ የቀሬና ስምዖኖች አሉት። ክብር ለርሱ ይሁን። አሜን። ኢየሱስ ክርስቶስ መከራ የሚቀበለው ከዓለማውያን አይደለም። እምነት ከሌላቸው ከአረማውያንም አይደለም፣ ከአላውያን ነገስታትም አይደለም፣ ከሽማግሌዎች ነው። ሰባ አባላት ያሉት ትልቅ የአይሁድ ሸንጎ ነው። ማንኛውንም ማህበራዊ ችግር የሚዳኝ ነው። ሳንሄድሪን የተባለ የአይሁድ ሸንጎ ነው። ያ ፍትህን የሚያፈላልገው ሸንጎ ፍትህ እንደሚነሳው ክርስቶስ ተናገረ። የካህናት አለቆች የእንስሳ ደም ይዘው ለህዝብ ምህረት የሚለምኑ ናቸው። ምህረት የሚለምኑ ይከሱኛል አለ። ጻፎች የብሉይ ኪዳን መጻሕፍት እንዳይጠፉ የሚገለብጡ ናቸው። ብዙ ጊዜ ከመገለበጣቸው የተነሳ ብሉይ ኪዳንን በቃላቸው ይዘውታል። ብሉይ ኪዳንን ቃሉን በቃላቸው ከያዙ ሰዎች ነው ግፍ ይፈጸምብኛል እያለ ያለው። አዎ ወገኖቼ፣ የእግዚአብሔር ሰዎች ከምንላቸው፣ አገልጋዮች ከምንላቸው፣ የቤተ ክርስቲያን መሪዎች ከምንላቸው ክፉ ነገር ብንቀበል ይህ በእኛ የጀመረ አይደለም፣ በክርስቶስ የሆነ ነው። ጌታችን ግን መከራውን ብቻ ሳይሆን ትንሣኤውንም ይነግራቸው ነበር። የእግዚአብሔር የመጨረሻው ግቡ ትንሣኤው ነው። ለዘላለም የሚኖረው ሞቱ ሳይሆን ትንሣኤው ነው። አዎ ዓይን መከራን ያያል፣ እምነት ግን ትንሣኤን ያያል። እግዚአብሔር የሚያየው ብዙ ዘመን አይታየንም። እኛ የሚታየን መከራው ነው፣ እግዚአብሔር የሚታየው ግን ትንሣኤው ነው። ወገኖቼ በዚህ ዓለም ላይ ያለብን ነቀፋም ስደትም መከራም እንግልትም ሁሉ ኃላፊ ነው። ክብራችን ግን ዘላለማዊ ነው።
ወደ መንግስተ ሰማያት ስንደርስ እድሜ ልካችንን የተቀበልነው የዚህ ዓለም መከራ በመንግስተ ሰማያት የአንድ ሰዓት ደስታ ይካሳል። ለዚህ ነው በሮሜ 8 ቁጥር 18 ላይ ለኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን ያሁኑ ዘመን ስቃይ ምንም እንዳይደል አስባለሁ አለ። አወገኖቼ እውነተኛው ክርስቶስ ባለመስቀል ነው። የእውነተኛው ክርስቶስ ምልክቱ መስቀል ነው። ኢየሱስ ክርስቶስ በዘመኑ ሁሉ መስቀሉን አረሳ። በመስቀል ጎዳናም ለመሄድ ይጠነቀቅ ነበር። ሲጸነስ እንኳን መስቀሉ አልተረሳ። መወለድን የፈለገው ከልዕልቶች ባንደኛይቱ አይደለም። የቅድስና ውበት ከነበራት ከድንግል ማርያም ነው። ከደሃ ቤት አደረ ነው የሚለው። ይሄ መስቀል መንገድ ነው። የተወለደውም በቤተ መንግስት አይደለም፣ በከብቶች በረት ነው። በከብቶች በረት የተወለደ ሙቀት የተነፈገ ህፃን እስካሁን አልሰማንም። ኢየሱስ ክርስቶስ ግን በከብቶች በረት ተወለደ። በአርባ ቀኑ በቤተ መቅደስ ሲገኝ አሁንም መስቀሉ አልተረሳም። ስምዖን የተናገረው ስለ ህፃኑ መከራ ነው። ለእናቲቱ የሰጣት የአራስ እጅ መንሻ ሰይፍ ነው። የወለደችው መከረኛ ስለሆነ እሷም የመከረኛ እናት እንደምትባል ይነገራል። በአርባ ቀኑም መስቀሉ አልተረሳ። ሲሰደድም ይሄ መስቀሉ ጠባይ ነበረ። በዓለም ላይ እስከ ዛሬ ድረስ የሁለት ዓመት ህፃን ንጉሳዊ ጠላት አፍርቶ አያውቅም። ኢየሱስ ክርስቶስ ግን በሁለት ዓመቱ ንጉሳዊ ጠላት አፈራ። ምክንያቱም ዘመኑ በሙሉ የመስቀል ጎዳና ነው። በባሪያ እጅ መጠመቅ ይህም መስቀል ነው። የተማሪዎችን እግር ዝቅ ብሎ ማጠብ ይህም መስቀል ነው። ቀላል እንዳይመስላችሁ፣ ስንት ኑሮ የሚፈርሰው ዝቅ ማለት እየከበደን ነው። ስንት ህብረት የሚፈርሰው ዝቅ ማለት እየከበደን ነው። የዓመት ግንባታ በእለት የሚፈርሰው ዝቅ ማለት እየከበደን ነው። ኢየሱስ ክርስቶስ ዝቅ ብሎ የደቀ መዛሙርቱ እግር አጠበ። ይህም የመስቀሉ ጎዳና ነው። ትምህርቱ ሁሉ ነቀፋ አልተለየውም ነበረ። ስለዚህ ትምህርቱም ከመስቀል ነጻ አልነበረ። ወገኖቼ የመስቀሉ ጎዳና ምንድን ነው? ልንጓዝበት የሚገባው ጉዞ የመስቀሉ ጉዞ ነው። የመስቀሉ መንገድ ምንድን ነው? ከተከበሩት ጋር ሳይሆን ከምስኪኖች ጋር መወዳጀት፣ ይሄ መስቀሉ መንገድ ነው። ባማሩ ቤቶች ሳይሆን በደሳሳ ጎጆዎች ከድሆች ጋር መዋል፣ ይሄ መስቀሉ መንገድ ነው። ካደግንበት ከተከበርንበት ለኑሮ ከተደላደልንበት ስፍራ መሰደድ፣ ይሄ መስቀሉ መንገድ ነው። ለታናናሾቻችን ዝቅ ማለት፣ ዝቅ ብሎ እግር ማጠብ፣ ይሄ መስቀሉ መንገድ ነው። ያለ በጀት ማስተማር፣ ይሄ መስቀሉ መንገድ ነው። ለሰማይ ወፎች መሳፈሪያ፣ ለቀበሮዎችም ጉድጓድ አላቸው።
የሰው ልጅ ግን ራሱን የሚያስጠጋበት የለውም። አውነተኛ አገልጋዮች የሚመኩት በሀብት አይደለም በድህነት ነው እንደጌታቸው። ከዚህ ዓለም ምንም አልወሰድኩም ለሰማይ ወፎች መሳፈር ያላቸው ለቀበሮች ጉድጓድ ያላቸው እኔ ግን ራሴን ማስጠጋበት የለኝም እስክንል ድረስ በመንፈስ ድሃ መሆን አለብን። የእውነተኛ አገልጋዮች ምልክት ይሄ ስለሆነ የመስቀሉ ጎዳና አሁንም ተወግዞ መለየት ነው። ወደ እግዚአብሔር የሚያደርሰን የመስቀሉ ጎዳና ጌታችን ኢየሱስ ክርስቶስ መከራን እንደሚቀበል እንደሚሞት ተናገረ። ይሄን ብቻ አይደለም በሶስተኛውም ቀን እንደሚነሳ ተናገረ። በሶስተኛው ቀን እንደሚነሳ ብዙ ምሳሌዎች አሉ በብሉይ ኪዳን። ይስሐቅን ብንመለከት ይስሐቅ አባቱ አብርሃም በህሊናው ከሰውው ከሶስት ቀንም በኋላ ተርፏል በህይወት ኖሯል። ኢየሱስ ክርስቶስም ከሶስት ቀንም በኋላ ሞት ላይ ይዘው ተነስተዋል። ይሄ በብሉይ ኪዳን ምሳሌ ነበር። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት ካደረ በኋላ በነነዌ ከተማ የንስሐ አዋጅ ይዞ መጥቷል። ኢየሱስ ክርስቶስም 3 ቀንና 3 ሌሊት በመቃብር ከቆየ በኋላ ሰላም ለእናንተ ይሁን የሚል አዋጅ ይዞ ወደ ከተማ ገብቷል። ግን ለምን በሶስተኛው ቀን መነሳት አስፈለገው? በእነዚያ ህዝቦች ባህል ሶስተኛ ቀን ሰልስት ተለቅሶ ወዳጅ ተስፋ የሚቆርጥበት ጠላትም ፈጽሞ ደስ የሚሰኝበት ነው። ኢየሱስ ክርስቶስ ግን ሰልስቱ ሳይለቀስ ጠላቶቹ ፈጽሞ ደስ ሳይላቸው የሚወዱትም ፈጽሞ ተስፋ ሳይቆርጡ ከሞት ተነሳ። አሁን እርሱ ይነሳል ጠላት ፈጽሞ ደስ ሳይለው እኛም ፈጽመን ተስፋ ሳንቆርጥ። ክብር ለርሱ ይሁን። አዎ ጠላቶቹ እስከ 3 ቀን ድረስ በመቃብር እሱን ማፈን ይችላል። ከዚያ በኋላ ግን ለዘላለም ድል ነስቷል። ዛሬ ያለው የጠላቶቹ ድል ሳይሆን የሱ ድል ነው። ኢየሱስ ክርስቶስ እንደሚሞት የተናገረበት ንግግር ለሚወዱት ደቀ መዛሙርቱ መራራ ነው፣ ለዓለም ግን ፍስሐ ነው። ምክንያቱም እሱ ካልሞተ ዓለም አይድንም። ስለዚህ የመስቀሉ ምት የዘላለም ህይወትን የሚወልድ ነው፣ ፍርቅም የሚወለድበት ነው። ምጥን ሳያልፉ ልደት የለም። ጴጥሮስ ይህንን ሲሰማ ደነገጠ። ለኢየሱስ ክርስቶስ የሱ ምክር እንደሚያሻው አሰበ። ጴጥሮስም ወደ እርሱ ወስዶ አይሁንብ ጌታ ሆይ ይከቶ አይደርስብህም ብሎ ሊገስጸው ጀመረ። ሚደንቅ ነው። ከደቀ መዛሙርቱ ገለል አደረገና ወሰደና ጌታ ሆይ አታቅም እንዴ በጣም ብዙ ህዝብ እኮ ነው የሚከተለ፣ አሁን ለመንገስ እንኳን በቂ ነው፣ እንኳን ላንተ ለኛ እንኳን ማሰጋበት ደረጃ ላይ ደርሰናል እያለው ነው ያለው። እንደዚህ አለ ክፉ ንግግር አትናገር፣ ከዚህ በኋላ መንገስ እንጂ ሞት የለም እያለው ነው ያለው። ጴጥሮስ በስጋ ፈውስ ብቻ ረክቷል። ኢየሱስ ክርስቶስ ግን ከነፍስ ሞት እስኪያድነን ድረስ አረካም። ለኢየሩሳሌም በወጣላት ፀሐይ ጴጥሮስ ደስ ብሎታል። ኢየሱስ ክርስቶስ ግን ለዓለም ፀሐይ እስኪሆን ድረስ ገና ይተጋል። አዎ ጴጥሮስ የቅርቡን ያያል፣ ኢየሱስ ክርስቶስ ግን የሩቁን ያያል። ወገኖቼ ጴጥሮስን ስንመለከተው
አንጀቱ ተንሰፍስፎለት ነው ራርቶለት ነው ይከቶ አይደርስብህም አለው ግን ከሰው ራሄ እግዚአብሔር ጭከና ይሻላል እግዚአብሔር ውረድ ተወለድ ሙት ብሎ ነው ያለው አባቱ ከጴጥሮስ ራሄ እግዚአብሔር አብ ጭካኔ ይሻላል በሮሜ 8:32 ላይ ለገዛ ልጁ ያልራራለት ነገር ግን ስለሁላችን አሳልፎ የሰጠው ይላል እኛ እንድን ዘንድ እግዚአብሔር በውድ ልጁ ላይ ጨከነ ወገኖቼ ሰይጣናዊ ራእይ አለ እግዚአብሔር በጨከነበት ነገር ላይ የሚራራ ሰይጣናዊ ራእይ አለ በአንደኛ ሳሙኤል 15:9 ላይ እንደምናነበው ሳኦል አማሌቃውያንንና የነርሱ የሆነውን ሁሉ አጥፋ ተባለ የከሱትን ገደለ የሰቡትን ግን ይዞ መጣ ይርምጃው እግዚአብሔርን ደስ አላሰኘም ሳኦል በእስራኤል ላይ እንዳይነግስ እንቅፋት የሆነበት ነገር እግዚአብሔር በጨከነበት ነገር ላይ ራሄል ማሳየቱ ነው የከሳውን አጠፋ የሰባውን ግን መንካት አልፈለገም አዎ አንዳንድ ጊዜ ጉዳታችንን መተው ቀላል ሊሆን ይችላል ስለ ክርስቶስ ግን ጥቅማችንን መተው ያስፈልጋል አንዳንድ ጭከናዎች ያስፈልጋሉ በምንወዳቸው ላይ ስለ እግዚአብሔር ብለን ምን ጨከነው ጭካኔ አለ እኔን አትወደኝም ማለት ነው ክርስቶስ ክርስቶስ ምትል ለምን ድን ነው የሚለው አሉ በጣም ስለምወዳት በጣም ስለምወደው የሱ ነገር ስለማያስችለኝ አይባልም የእግዚአብሔር ፍቅር የተለየ ነው ሰውና እግዚአብሔርን ገና ምናወዳደር ከሆነ ክርስትና አልገባንም ማለት ነው። ጌታ ኢየሱስ ክርስቶስ ግን ለጴጥሮስ እራሄ ተግሳጽ ነው የሰጠው። ይህ የጴጥሮስ ብቻ ሐሳብ ሳይሆን የሰይጣን ሐሳብ መሆኑን የገለጠው እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላይ ሂድ አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ኢየሱስ ክርስቶስ የመስቀልን ኑሮ ለመኖር በመስቀል ጎዳና ለመራመድ ቢወስንም ብዙ እንቅፋቶች ግን ነበሩት መስቀሉ ብዙ እንቅፋቶች አሉት የመጀመሪያው ሰይጣን ነበር እንቅፋቱ በማቴዎስ 4 ላይ እንደምናነበው ራስህን ወርውር አለው ክርስቶስ ቤዛ እንዳይሆን ራሱን እንዲያጠፋ ባበለው ኢየሱስ ክርስቶስ ምንም እንኳን የመጣበት ዓላማ ለመሞት ቢሆንም እርሱ ግን እግዚአብሔር ለወሰናት ለዛች ቀን ውድ ነፍሱን ጠበቀ ምንም እንኳን የመጣው እርሱ ለመሞት ቢሆንም እግዚአብሔር ለወሰናት ለዚያች ለቤዛነት ቀን ህይወቱን ጠበቀ ኢየሱስ ክርስቶስ እንደ ሐሳቡ ለመኖር ብቻ አይደለም እንደ እግዚአብሔር ሐሳብ ለመሞትም ተጠነቀቀ በዮሐንስ 6 ላይ ታሪካቸውን የምናነበው ሰዎች ስለጠገቡ ኢየሱስ ክርስቶስን ሊያነግሱት ፈለጉ ይሄም የመስቀሉ እንቅፋት ነው ጴጥሮስ ደግሞ ወዳጅነቱን ተማምኖ ከመስቀሉ መንገድ ሊያቋርጠው ፈለገ ጴጥሮስ ግን አላወቀውም እንጂ ዓለሙን እየበደለ ነው ያለው
ጴጥሮስ አላወቀውም እንጂ እኛ ሁላችንን እየበደለን ያለው። ምክንያቱም ኢየሱስ ክርስቶስ ባይሞት ኖሮ ይሄንን ቃል ዛሬ አንሰማም ነበር። ቤተክርስቲያን የምትባል አትኖርም ነበር። ሂድ አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብምና። የሰው ሐሳብና የእግዚአብሔር ሐሳብ ተጋጥሞ አያውቅም። ብዙ ጊዜ እግዚአብሔር እንደኛ የሚያስብ ይመስለናል። አባትየው ልጅየውን ይመስላል አይባልም። ልጅየው አባቱን ይመስላል ነው የሚባለው። እግዚአብሔር እኛን መምሰል አይገባው፣ እኛ ግን እሱን መምሰል ይገባናል። የኛ ሐሳብ ድፍርስ ውሃ ነው፣ የእግዚአብሔር ሐሳብ ግን ንጹህ ምንጭ ነው። የኛ ሐሳብ እንደደረሰ የሚጠጣ አይደለም፣ ሊጣራ ይገባዋል። የእግዚአብሔር ሐሳብ ግን ንጹህና የሚቀድስ ነው። መጽሐፋችን እንደሚነገር በማስተዋላችን እንዳንደገፍ ያስጠነቅቀናል። ምክንያቱም በእግዚአብሔር ፊት የሰው ጠቢባኖች ሞኞች ናቸውና። በእግዚአብሔር ፊት ንቁ የሚመስለው አእምሮ ፈዛዛ ነው። የእግዚአብሔር ሐሳቡ ኢየሱስ ክርስቶስ እንዲሞት ነው። የሰይጣን ግን ሐሳቡ የመስቀሉ መንገድ እንዲደናቀፍ ነው። ሰይጣን ግን የክርስቶስን መስቀል ወይም ሞቱን የተቃወመው በህልውናው አይደለም፣ በሰው ራእይ ተጠቅሞ ነው። ዛሬም የመስቀል ጉዟችንን እንድናደናቅፍ ሰይጣን የሚጠቀመው በህልውናው አይደለም። እሺ እንደማንለው ያውቃል፣ በወዳጆቻችን እራሄ ተጠቅሞ ነው። ምን ነው ልጄ ለኔ አታስብም ወይ ሰው ምን ይለኛል በሚሉ በእናቶቻችን እራሄ ተጠቅሞ ነው። እኔን አትወደኝም ማለት ነው በሚሉ በቅርብ ወዳጆቻችን በቃል ኪዳን አጋሮቻችን ተጠቅሞ ነው። ሰይጣን ሰብአዊውን ራእይ እየተጠቀመ ከመስቀሉ ጎዳና ሊያወጣን ይፈልጋል። የሰው ሐሳብ እንቅፋት ነው። የእግዚአብሔር ሐሳብ ግን ለህሊናና ለመንፈስ የማይቆረቆር ነው። አሁን ወገኖቼ የእግዚአብሔር ሐሳቡ ኢየሱስ ክርስቶስ እንዲሞት ነው። እኛም ለዘላለም ከእርሱ ጋር እንድንከብር ነው። ስለዚህ ዛሬ የመስቀሉን ጎዳና መምረጥ አለብን። የሰው ሐሳብ ሁሉ ጊዜም ከመስቀሉ ትይዩ መጓዝ ነው የሚፈልገው። መስቀል የሌለበትን ጉዞ ነው የሚፈልገው። መነቀፍ አይፈልግም፣ መጠላት አይፈልግም፣ መሰደድ አይፈልግም። ግን የእግዚአብሔርን መንግስት ደግሞ ይፈልጋል። አይሆንም፣ ወንድ ወደሽ ጢሙን ጠልተሽ ይባላል። አንዱን መቻል ነው። ክርስትናን ወዶ የዓለምን ክብር ፈልጎ አይሆንም። እግዚአብሔርን ወዶ የሰውን ፍቅር ፈልጎ አይሆንም። እሱን እንመርጣለን፣ የሚከተል ይከተለን። ለእርሱ ራሳችንን እንሰጣለን። የሚመርጠን ይምረጠን። የእውነተኛው ወዳጅ ማጥለያው፣ የእውነተኛው ወዳጅ መፈተኛው ክርስቶስ ነው። የአንጀት ወዳጅ መለኪያው እሱ ነው። ለሞተለት ጌታ ያልሆነ ለእኛ ምን ይሰራል? በሞት ለተፈጸመ ፍቅር ያልተሸነፈ ልብ
ምንም ላላደረግንለት ለእኛ ፍቅር ይሸነፋል ወይ? ወገኖቼ ሰዎች የምናመልከውን ጌታ ጠልተው እኛን እንዲወዱ ስልት ማውጣት የለብንም። እሱን ይወደደ ወዳጃችን ነው። እሱን ያፈቀረ ነገም ምናገኘው አጋራችን ነው። እርሱ የሌለበት ፍቅር ግን የምባይ ካብ ነው። እርሱ የሌለበት ወዳጅነት ግን መደምደሚያው ብላሽ ነው። አዎ የሰው ሐሳብ ሳትጣላ ተመሳስለህ ኑር ነው የሚለው። የእግዚአብሔር ሐሳብ ግን እውነትን በፍቅር እየገለጥክ ተመላለስ ነው የሚለው። ይህንን እንድናስተውል እግዚአብሔር ይርዳን። የእውነተኛው ክርስቶስ ምልክቱ ዘውድ ሳይሆን ችንካር ነው።